ምን ሆነ ነው አልኩ ጉልበታ ሊታጠፋለ ተመተቸ ነበር ተመተ ነበር 10 ወር 10 ወር 10 ወር በክራንች ነው ያለው ታምራት አሁን ነው አሜን ተነስቆም ተራመድ 1 ተራመድ 2 ተራመድ 3 ስም ሻለቃ ሻንቆ ሻለቃ ሻንቆ የኢየሱስ ወታደር ነኝ የኢየሱስ ወታደር ነኝ ወጋለሁ አልሸነፈም ለጠላቶቼ ራስ አራ አራ ይሰማ በኋላ አልይዞ እንልታ ያለው እስቲ ጭብጨባ የኢየሱስ ወታደር ነኝ የኢየሱስ ወታደር ነኝ ወጋለሁኝ ምን ሆነ ነው አልኩ ጉልበታ ሊታጠፋለ ጉልበታ ሊታጠፋለ ዶሮ ተመተቸ ነበር ተመተ ነበር እና ስንት ጊዜ ሆነ እንደዚህ ኮንኩ 10 ወር ሆነ 10 ወር 10 ወር በክራንች ነው ያለው እያነከስክ ነው የምትሄደው ከየት ሀገር መጣ ምስራቅ ወለጋ ነው ከምስራቅ ወለጋ ካና ሂልዩ መፈወስ ትፈልጋለ እግዚአብሔር በታምራት በምን ማለት ምን እንደሚሰራ አላውቅም ግን በታምራት ታምናለ ሚራክል ኢዝ ናው ታምራት አሁን ነው በኢየሱስ ክርስቶስ ስም ቻይ Jesus name ያዘኝ እጄን እጄን ያዘኝ ተነስቆም ተራመድ 1 ተራመድ 2 ተራመድ 3 አረ እልልታ ያለው ጭብጨባ ያለው ክብር ክብር ተራመድ 6 አስ ይያል ተራመድ 1 2 ተራመድ ኢየሱስን ጭብጨባችን እና አበዛለን በክብር ላይ ክብር ጨመር አለነ ያስተከፈሎ ያንሰበሃል ኮሲ በላይ ጩት ያለ ወደለ ወደስከበር ይገባ አይሰ እግዚአብሔር አምላክ ፈጥቷል በዚህ ክራንች የምትሄድበት ዘመን በቃ አንድ ሰው ጮሆ አበቃ ይበል አበቃ ይበል አሜን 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 ለጌታ ለኢየሱስ ክርስቶስ ክብር ታምራቶች እውነት ናቸው በኢየሱስ ክርስቶስም ፈውስን አጸናው አሜን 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 ክፈት አፈን አፈን ክፈት አሜን አጥንትን ካጥንት ጋር አጋጠምኩ አሜን ታንክ ዩ ኢየሱስ የተባረከ ይሁን ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው አረ ጭምጨባ ልልታ አረነስ ድል ነው የሚታየኝ አረነስ ከፍታ ነው የሚታይ እኮነስ ድል ነው የሚታየኝ አረነስ ድል የሚታየኝ ለጌታ ለኢየሱስ ክርስቶስ ክብር ስጡ ደስ አለ ሆይ አዎ ደስ ብሎኛል ኢየሱስን አመስግን ከማጋን የመጣው ካንተ ጋር ናስቲ አማጂናጎ ምን ነው የሰው እነሱን የሚያከቦ እኔ ነኝ መከራካ ለማከም ነው የመጣው ከዛ እሺ ቶ ቶ ቶ እ ያከሙ ነበር አልተሻለም ምናምን ወደዚህ ይዘን ይዤ መጣ ይዘ መጣ አልተሻለም ሲሉ ኢየሱስ ክርስቶስ ፈውሶታል አሜን እንኳን ደስ አለ አሜን ይሄንም ክራንች ይዞ ካልሆነ መሄድ አይችልም አማይ ዚያብር አምላክ ስሙ ይባረክ አሁን ግን ይሄደ ነው አሜን ለጌታ ከፋ ያለ እልልታ አታመጣም እንዴ ተራመድ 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 ዘመስከን እንጂ የታጁ ጀባ እልልታ እልልታ የታን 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 እሰይ እልልታ አራኔስ ድል ነው የሚታየኝ አራኔስ ከፍታ ይሰማ አራኔስ ድል ነው የሚታየኝ እኮኔስ ወጣን ወራጋው የሚታየኝ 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 አራጅ ወጥ ያለው የሚታየኝ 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 ይደገ
ድገም እስቲ አራዴስ አራዴስ ደል ነው የሚታየኝ እኮነስ ከፍተታ አራዴስ ደል ነው የሚታየኝ እኮነስ ከፍተታ አሜን። አረ ለኢየሱስ ክርስቶስ ክብር ስጡ። ስማኝ፣ ይህንን ክራንች አምጥተህ እዚሁ ስቀል። በቃ ከዚህ በኋላ በዚህ ክራንች አትሄድም። ኢየሱስ ክርስቶስ ፈውሰዋል። አሜን አትልማ? ደስ አለ አንተ? ደስ አለ? ደስ አለ በጣም። ደስ አለ በጣም? ደስ አለ። በመሳሪያ ተመቶ ነው? በመሳሪያ ተመቶ። መከላከያ ነው? አዎ። ጌታ ይባረክ። አሜን። ቁስለኞችን የሚፈውስ ኢየሱስ በዚህ አለ። አሜን። አንድ ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ ጌታ ነው። አሜን። የሚያምን ሰው ጌታ ነው ይበል። አሜን። ደስ ያለው ሰው ለጌታ እልልታና ጭብጨባ ይሁን። ማን ነው ስምህ? ሻንቆ። ሻንቆ? አዎ። ሻንቆ ማረጋለህ እንዴ? አዎ ሻለቃ ነኝ። ሻለቃ ሻንቆ። ሻለቃ ሻንቆ ከዚህ ቀን ጀምሮ ተፈውሷል። አዋጅ አዋጅ አዋጅ! ለዘላለም ተፈውሷል። ኢየሱስ የተባረከ ይሁን። አሜን አሜን። እግዚአብሔር አምላክ ድንቅ ነገር አርጎልሃል። አሜን። እንኳን ደስ አለ። አሜን። አምጣው። አሜን። ያዘው በሁለት እጅና ከዚህ በኋላ አልይዘውም በልና ጣለው ወደ መሬት። ከዚህ በኋላ አልይዘውም። እልልታ ያለው እስቲ ጭብጨባ። የኢየሱስ ወታደር ነኝ። የኢየሱስ ወታደር ነኝ። እዋጋለሁኝ ለዘላለም እንደራዘብም። የኢየሱስ ወታደር ነኝ። የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም ለጠላት እንደራዘብም። አረ አረ ይሰማ ካለሆኝ አልሸነፍም ለጠላት እጄን። ይደገም እስቲ። የኢየሱስ የኢየሱስ ወታደር ነኝ። የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም። እየሰበላችሁ ወደ ላይ ወደ ላይ። የኢየሱስ የኢየሱስ ወታደር ነኝ። የኢየሱስ ወታደር እዋጋለሁኝ አልሸነፍም ለጠላት እንደራዘብም። እልልታ እልልታ እስቲ። አረ ጩኸት ያለው እልልታ ያለው ክብር ክብር ክብር። ያድናል ኢየሱስ። አሜን። ሁሉን በሁሉ የሚያደርግ እግዚአብሔር የተባረከ ይሁን። እልልታ ካላችሁ ለጌታ እልልታ አምጡ። ኦሻቲያካ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም
ፕሮፌት ደረሰ ላቀው ህዝባር አንዌንቲን ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።